سلام سلام ودي بزوتيوب ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ክብሩ ይስፋ ጸጋው ይጓደል በጣም ደህና ነኝ። እንግዲህ ዛሬ የት እገኛለሁ? ጉዞ ወደ ውዲቷ ኢትዮጵያ ኤርፖርት ነኝ ያለሁት። አሁን ቼክኢን እናደርግ ነው። ያው ያለው ሰው ወረፋውን እዩት፣ እዩልኝ ብቻ። ያው አሁን እረፍት ስለሆነ ትምህርትም ስለተዘጋ በቃ ሁሉም ወደ ኢትዮጵያ ነው የሚጓዘው እና ያው ወረፋችንን እየጠበቅን ነው እኛም። በጣም ብዙ ሰው ነው ያለው። ለስሙ በጠዋት ነው የመጣ ነው፣ ግን በቃ ወረፋ ነው። ገርምም በጣም ወረፋ አለ። ቢሆንም እንግዲህ እንታገሳለን፣ እንጠብቃለን፣ አገራችን እንገባለን። ምንም ማድረግ አንችልም። እንግዲህ አገራችን እንገባለን፣ ከዛ ደግሞ ትንሽ እዛ ቤተሰብ አይተን እንመለሳለን። አሳያችኋለሁ እስቲ ምን ምን ሁኔታ አለ የሚለውን በኤርፖርት ውስጥ አሳያችኋለሁ። አንድ ሰው እጅግ በጣም ብዙ እቃ ነው የሚይዘው፣ ሻንጣ ማለት ነው። which is እንደዚህ አያችሁት እንዴት ጭነው እንደሚይዙ። በጣም ብዙ ብዙ እቃ ነው የሚይዙት። ያው ለትርፉ መቼ መክፈላቸው አይቀርም። እንደ አረብ ሀገር ባይሆንም እዚህ በጣም ነው የሚቆነድዱት። ለአንድ ሻንጣ $220 ነው የሚያስከፍሉት። which is unfair። በፊት እንደዚህ አልነበረም። $120 ነበር፣ 100 ብር ጨምሯል ነው የምላችሁ። እንደዛም ሆኖ እንግዲህ እግዚአብሔር አምላክ በሰላም ወደ ሀገራችን ያስገባን። ሌላው ሌላ ነውና ብሩ ይቅርና ማለት ነው ያለውን ሁኔታ። አዲስ ነገር ካለ አሳያችኋለሁ። እሺ ተከታተሉ። ሰላም ሰላም ውዶቼ፣ አሁን ፋይናሊ ወደ መሳፈሪያው ገብተናል። እንግዲህ እዚህ ጋር ማለት ነው እየጠበቅን ነው ተራችንን ማለት ነው። ያው በትዕግስት አይደረስ የለም፣ እዚህ ደርሰናል። እንግዲህ ሰው ማአት ነው ማአት ነው ስላችሁ እንዲህ በቀላሉ እንዳይመስላችሁ ላሳያችሁ። ሬዲ ሴት ጎ። ይሄ ሁሉ የኢትዮጵያ ህዝብ ወደ አገር ቤት የሚገባ ነው። እሺ አያችሁት አይደል? ይሄ ሁሉ ኢትዮጵያ ወደ ሀገር ቤት የሚገባ ነው። እንግዲህ ምንም ማድረግ አልችልም። እኔ እገባላችኋለሁ፣ የነፈቃችሁ ሰላም ልላችኋለሁ። ገራችሁ በደንብ ጥብቅ አድርጌ ሰላም ታቀርባለሁ። ወላጆቻችሁን ባላገኝም ያው አንዳንዶቹ ያው መግባት ጀምረዋል። አውሮፕላኑ ከተነሳ በኋላ መጠጥ ሲወጣ እንግዲህ ሁላችንም ተቀምጠናል። ልምር ነው ቁርስ ሰዓት እየደረሰ ነው። ቁርስ ልትበሉ ነው እያለ ነው። የኢኮኖሚ ክፍል መንገደኞቻችን በጥቂቱ ይህን ይመስላል። ቀስ ቀስ እያልኩ እንዲሰርቅ እያደረኩ ቀርጬ ያቀርብላችኋለሁ። ምክንያቱም በጣም እንትን ይላል፣ ያሳቅቃል። ሰው እያያችሁ መቅረጽ ማለት ነው። My name is Aziz. I'm the leader of this flight together with Captain Gonzalo and Captain Bakaru. And the entire crew, we are here to ensure you have a safe and enjoyable journey. I would like to extend a warm welcome to our Sheba Miles members and the Star Alliance passengers. The flying time to Addis Ababa will be 13 hours, flying at an altitude of 29,000 feet above sea level. Should you require any assistance during the flight, please do not hesitate to contact a member of the crew. Ladies and gentlemen, this is an unsmoking flight. Smoking is prohibited on the entire aircraft, including the lavatories. Tampering with the lavatories and office sectors is prohibited. In addition, save your mobile phones for flight mode. For takeoff and landing, please switch off all electronic devices and throw them away.
የተንቀሳቀሰ ነው። ስፓንሲ ፌለ ክብርትና ክብራ መንገደኞቻችን በኢትዮጵያ መንገድ ለመብረር እንኳን ደህና መጣችሁ። እንኳን ደህና ቆያችሁን። ያረጋግጡ። Carefully store your hand luggage in the overhead bins or under the seat in front of you. Bags must not be placed on the aisles or next to an exit. See the wind! Oh my goodness, look at the wind! Woohoo! Woohoo! So much fun! Woohoo! ልንበር ነው። እያኮበኮበ ነው። ጋራቹ ብዬ ነው ወዶቼ። እና አንድ ነገር እንደዚህ ሳይ ምናምን ተነላ አሳያቸዋለሁ። እሺ እኔ ያየሁት እንዳይቀርባችሁ ማለት ነው። መልካም ቆይታ ከብዙ ዩቲዩብ ጋር ወዳቸዋለሁ። ወዶቼ ምግብ እየቀረበ ነው የሚመጣው ነው። የመጀመሪያው ጣዕም ይላል እና እንደዛ ነው ላችሁ። ፋንታ ሰላም ሰላም፣ ውድ ተመልካቾች እንዴት ናችሁ? ደህና ናችሁ? አሁን ደግሞ ፕሌን ውስጥ ነው ያለው። ክላውዱን እናሳያችሁ ተብሏል። ያው ህገ ወጥ ነው ማሳያቸው። በጣም ነው የሚያምረው። ዋው! ከስንት በኋላ ነው ጆሮችን ይመስላል ግን አንድ 3 ሰዓት ይቀረዋል።
ፈቅዶላችሁ ወደ ሀገራችሁ ሄዳችሁ ከቤተሰቦቻችሁ ጋር ተቀላቀሉ። ሌላ ምን ይባላል? እና ጉዞ አሪፍ ነበረ፣ እግዚአብሔር ይመስገን። ቆንጆ ነበረ፣ ቆንጆ ጉዞ ነበረ። በጣም ደስ የሚል ጉዞ እና ያው ቀስ ቀስ እያልኩኝ እንዳልኳችሁ አሳያችኋለሁኝ ጉዞዬ ምን እንደሚመስል። እዛም ስደርስ ሁኔታዎች የሚመቻቹ ከሆነ አሳያችኋለሁ ውስጥ ገረገሩን ማለት ነው። እሺ አብራችሁ ቆዩ። ያው ቻናሌን ላይክ፣ ሼር፣ ሰብስክራይብ እንዲሁም ኮመንት እያደረጋችሁ አበረታቷት ማለት ነው። ብዙ ሲሆን አያችሁት እየነጋጋ ነው መሰለኝ። አሁን ግን 2 ሰዓት ይቀረዋል ሊነጋ። ግን አያምርም ሰማዩ? በጣም ነው የሚያምረው። በመስኮት በኩል ያለ ነው። ያው ዊንጎ ይታያል፣ የፕሌኑ በዚህ ጋር በደንብ ይታያል ማለት ነው። እኔም ተቀመጥኩበት ጋር ግን ይኸው እንዴት እንደሚያምር ደስ ይላል። በጣም ደስ ይላል። ያው እንግዲህ 2 ሰዓት ይቀረናል። አሁን ገና ሜዲትራኒያን ባህርን እያ ቀረናል ሬድስ ቀይ ባህርን እያቋረጥን ያለ ነው። እንግዲህ ውጭው ግን በቃ የነጋ ነው የሚመስለው። ገና 2 ሰዓት ቀርቷል። እንጃ ወይ እዚህ ሀገር ነፍቶ ይሆናል ማለት ነው። አያችሁት አይደለ? እያቋረጠ ነው ቀይ ባህርን። ደስ የሚለው ላችሁ ነው። ይቅርታ በእናታችሁ፣ እስካሁን ለብቻዬ ስበል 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 ስበል
የተሰራ በስትሮበሪ ጄሊ ለበላው ነው ማለት ነው። እንብላህ ነው እንብላው ዶች ኦሬንጅ ጁስ አስቀምጫለሁ። ጥሮች ናቸው አክዋሪዎች ናቸው ስተሶቹ አንቱ እያሉ ነው የሚያናገሩት። ደስ ይላል ብቻ። ይህ ዋፍል አለ እዚህ ጋር ብሉቤሪ ዋፍል ማፍን ነው ፕሌናችን አዲስ አበባ አርፏል። ተመስገን ውዶቼ፣ አብራችን ስለተከታተላችሁ እያመሰግናለሁ። ወዳችኋለሁ። እናንተም እግዚአብሔር አምላክ ፈቅዶላችሁ ፈጣሪ ፈቅዶላችሁ ወደ ሀገራችሁ እንድትገቡ እኔ የምመኝላችኋለሁ። ወዳችኋለሁ። ብዙ ቲዩብ ሼር፣ ሰብስክራይብ፣ ላይክ እያደረጋችሁ አበረታቷችሁ።